ሳስጨንቆት ሳኦል ስለመጣ ሳኦል ስለመጣ ጠውልኝ ዳዊት በገናምን ያምጣ መንፈስ አስጨንቆት ሳኦል ስለመጣ ሳኦል ስለመጣ እንደምን አላችሁ? በጣም ጥሩ። እስከዛ ድረስ አንዳንድ የመግቢያ ቃላትን ልናገር። በመጀመሪያ ይሄንን ርዕስ በተመለከተ ውይይት ማዘጋጀታችሁ እጅግ ጠቃሚ ነው። ይሄ አጀንዳ በአጠቃላይ በቤተክርስቲያን ብቻ ሳይሆን በአጠቃላይ ማለት ነው፣ በህብረተሰባችን በዓለም አቀፍ ደረጃ ትኩረት ካላገኙ አጀንዳዎች መካከል ነው። ነገር ግን በከፍተኛ ፍጥነት ህዝባችንን እያጠቃ ያለ ተግዳሮት ነው። ስለዚህ ወቅታዊና በጣም አስፈላጊ ቶፒክ ነው። ነገር ግን በአንድ ውይይት በአንድ መርሃ ግብር በቂ እውቀትና ግንዛቤ ሊኖር ስለማይችል ይህንን እንደ መነሻ ብታደርጉት የሚል አስተያየት አለኝ። ዞሮ ዞሮ ግን መነሳሳታችሁን እጅግ አደንቃለሁ። ከዚህ ቀጥሎ እንግዲህ ጭንቀት የሚለው ቃል ትንሽ በተለይ ወደ ሳይንሱ ስንመጣ ማለት ነው ብዥታዎች አሉ። በተለይ ጭንቀት የሚለውን ከእንግሊዘኛው ወደ አማርኛው ለመመለስ በምንታገልበት ጊዜ አስቸጋሪ ነገሮች አሉ። ያም የቋንቋ ጉዳይ ነው። እንደምታውቁት አማርኛ እንዲሁም የኢትዮጵያ ሌሎች ቋንቋዎች ተከታትለው ሳይንሳዊ ቃላትን ለመተርጎም በበቂ ሁኔታ አልቻሉም። ከዛ አኳያታች ከሆነ እንደ አይነትና መሰል ውይይቶች እንግሊዘኛ ተኮር ናቸው። ስለዚህ እዚህም የዛሬውም ልዩ ውይይታችን ትኩረቱ እንግሊዘኛ ቃላት ላይ ነው። በቀጥታ ለመተርጎም ሞክሬ ነበረ፣ ነገር ግን አድማጮችን እንዳላሳስት ስለፈራሁኝ አማርኛ በቂ ገላጭ ቃላት ስላላገኘው የእንግሊዘኛ ቃላትን ለመጠቀም ሞክራለሁ። ነገር ግን እንግሊዘኛው ያለው ፓወርፖይንት ላይ ነው። እንደምታውቁ እንደምታዩት ስናገር ግን በአማርኛ ይሆናል ማለት ነው። ይህም እንግዲህ ምንድን ነው የምናገረውን ከተጻፈው ጋር እያገናኛችሁ የራሳችሁን ግንዛቤ እንድትይዙ ነው። ስለዚህ ትንሽ አሻሚ ቃላት አሉ፣ በእንግሊዘኛው ሳይቀር አሻሚ ቃላት አሉ። ለምሳሌ አሁን ዲፕሬሽን ምን ማለት ነው? ስትረስ ምን ማለት ነው? አንዛይቲ ምን ማለት ነው? ቴንሽን ምን ማለት ነው? እነዚህ በሙሉ ተመሳሳይ የሚመስሉ ጽንሰ ሀሳቦች ናቸው፣ ነገር ግን በጣም የተለያዩ ናቸው። ዞሮ ዞሮ ግን ምንድን ነው አእምሮን የተመለከተ ችግሮች ላይ የሚያጠነጥኑ ጽንሰ ሀሳቦች ናቸው። ስለዚህ ጭንቀት ስንል አማርኛው ነው፣ በጣም የወል ስም ነው። በዚህ ስር ዲፕሬሽን ሊገኝ ይችላል፣ ስትረስ ሊገኝ ይችላል፣ አንዛይቲ ሊገኝ ይችላል፣ ስትረስ ሊገኝ ይችላል። ነገር ግን ካለን ጊዜ አኳያ እንዲሁም ያለውን በዓለም አቀፍ ደረጃ ያለውን ተስፋፊነት በተመለከተ ለዛሬ የማተኩረው ዲፕሬሽን የሚለው ላይ ነው። ይህም እንግዲህ ትንሽ ጠንከር ያለና የበረታ ጭንቀትን የሚያመለክት ነው። ሌሎቹ ተመሳሳይ ቃላት ለምሳሌ ስትረስ የሚባለው አብዛኛው ሰው ያውቀዋል። ውጥረት ብንለው ብዙ ላንሳሳት እንችላለን በአማርኛው ስትረስ፣ በእንግሊዘኛው በአማርኛ ውጥረት ብንለው። ይሄ ምንድን ነው? አንድ ነገር ከአቅማችን በላይ እንደሆነ ከተገነዘብን ወይንም ከገመት የሚፈጠር ስሜት ነው። ይሄም እንግዲህ በጣም ጊዜያዊና ያ የፈራ ነው ወይም አስፈሪ ነው ብለን የገመትነው ጉዳይ ካለፈ በኋላ ውጥረቱም አብሮ የሚጠፋ ነው የሚሆን። ለምሳሌ በትምህርት ዓለም ከሆነ ከበድ ያለ ፈተና ካለ ከፍተኛ የሆነ የአእምሮ ውጥረት ይመጣል። እንቅልፍ እስከ ማዛባት፣ የምግብ ፍላጎት እስከ ማዛባት፣ ከቤተሰብና ከጓደኛ ጋር ያለ ግንኙነት እስከ ማዛባት ሊደርስ ይችላል። እንዳውም በጥንቃቄ ካልተያዘ ፈተናው ካለቀም በኋላም አንዳንድ ሰዎች ላይ የሚቀጥል ይሆናል። ዞሮ ዞሮ ግን በአብዛኛው ሲታይ ስትረስ ውጥረት የሚባለው ግልጽ የሆነ ችግር እንዳለ ስለተገነዘብን በወቅቱ ያለን አቅማችን ደግሞ እውቀታችን፣ ጥበባችን፣ ግንዛቤያችን ከዛ ከችግሩ አኳያ ስናየው
አንሶ መገኘት የሚፈጥረው የጊዜያዊ የስሜት ውጥረት ነው፣ ስትረስ የሚባለው። ስለዚህ አብዛኛው ግን ችግሩ ሲያልቅ ይሄም የስሜት ውጥረቱ አብሮ የሚጠፋ ይሆናል። ለምሳሌ ፈተና ሊሆን ይችላል። ለምሳሌ የስራ ቃለ መጠይቅ በምናደርግበት ሊሆን ከፍተኛ የሆነ የአእምሮ መጨናነቅ ይኖራል። እንደውም ካልተቆጣጠርነው ቃለ መጠይቁን ወይም ፈተናውን በደንብ እንዳንሰራ ትልቅ ተግዳሮት ሊሆን ይችላል። ስለዚህ መቆጣጠር እንችላለን። ስትረስ የሚለውን ውጥረት በቀላሉ መቆጣጠር እንችላለን። እንዴት? ልዩ ግንዛቤያችንን፣ አቅማችንን፣ ችሎታችንን በማሳደግ ያ ችግሩ ደግሞ ከአቅማችን ውጭ እንዳልሆነ በማመን በመገንዘብ መቆጣጠር እንችላለን። ስለዚህ ለዛሬ እዚህ ጋር አላተኩርም ማለት ነው፣ ስትረስ የሚለው ላይ። ሌላው ከሁለተኛው አሁንም ጭንቀት በሚለው በአማርኛ ቃል ስር ሊካተት የሚችለው አንዛይቲ የሚባለው ይሄ ከስትረስ ከውጥረት ካልነው ትንሽ የጠነከረ ነው። በቆይታም ብዙ ሊቆይ የሚችል ነው። የሚያስከትለውም ጉዳት ከፍተኛ ነው። ስትረስ ካልነው አኳያ ሲታይ ከፍተኛ የሆነ የአእምሮ መዛባት ሊያመጣ የሚችል ነው አንዛይቲ የሚባለው። ችግሩ ምንድን ነው? አንዛይቲ የሚባለው በእርግጥ በአብዛኛው ሲታይ ማለት ነው ከፍርሃት እና ከስጋት ጋር ይገናኛል። በማናውቀው ምክንያት አእምሯችን በፍርሃት፣ በስጋት፣ በሽብር ተወጥሮ ይያዛል። ምክንያቱ ምንድን ነው? ለጊዜው አናውቀውም ማለት ነው። ይሄም ከፍተኛ የሆነ የጤና መቃወስ ሊያስከትል የሚችል ነው። በአስተሳሰብ ላይ በአእምሮ ላይ ብቻ የሚቀር ሳይሆን ካልተቆጣጠርነው፣ መፍትሄ ካላገኘንለት ወደ አካላዊ በሽታ ይተላለፋል እና ይሄም ምንም እንኳን ከፍተኛ ልዩ ትኩረት የሚያሻ ጉዳይ ቢሆንም ለዛሬው ግን ካለው ጊዜ አኳያ ብዙ አላተኮርም። ዋናው ጽንሰ ሀሳቡ ግን አንዛይቲ ሲባል ጭንቀት የሚለው ቃል ቢስተካከለውም በአማርኛ ሽብር ማለት ነው። በአጠቃላይ አእምሯዊ ሽብር ማለት ነው። በእያንዳንዳችን አእምሮ ውስጥ የሚፈጠር ሽብር፣ ፍርሃት፣ ስጋት ነው። ምክንያቱ ምንድን ነው? አይታወቅም እና ትንሽ ኮምፕሌክስ የሚያደርገውም ችግሩን በቀላሉ ማወቅ አለመቻላችን ነው። ይሄ እንግዲህ አንዛይቲ ነው። ከዚህ ደግሞ ትንሽ ከፍ ያለውና ሞር ኮምፕሌክስ የሆነው ዲፕሬሽን የሚባለው ከአንዛይቲ ጋር የተወሰኑ ምልክቶች ጋር በተያያዘ በኋላ ጠቅሳቸዋለሁ፣ ተመሳሳይነት አለው። ግን ዲፕሬሽን የሚባለው በጣም ከፍተኛ የሆነ ጭንቀትን የሚያመለክት ነው። እንግዲህ በአማርኛ ገላጭ ላይሆን ይችላል ጭንቀት የሚለው ምናልባት ድብርት የሚለው የተሻለ ሊሆን ይችላል፣ አማራጭ ሊሆን ይችላል። ግን በአገር ቤት አገላለጽ በኢትዮጵያ በተለይ ድብርት ስንል በጣም ጊዜያዊና የአእምሮ ውጥረትን የሚያመለክት ጉዳይ ነው። ለአንድ ሰዓት፣ ለሁለት ሰዓት ወይም ለአንድ ቀን የሚቆይ ብቻ ሊሆን ይችላል። ያ ደግሞ ዲፕሬሽን የሚለውን የሚያሟላ አይሆንም። ግን ዞሮ ዞሮ ከፍተኛ ድብርት ውስጥ የገባ ሰው ከሆነ ግን ዲፕሬሽን የምንለውን ሊጠጋልን ይችላል። ዋናው ግን ምንድን ነው? ዲፕሬሽን ከአንዛይቲም ሰፋ ያለ ጠለቅ ያለ ከበድ ያለ አእምሯዊ ጭንቀት ነው እና ለብዙ ጊዜ ይቆያል። ካልታከምነው ሕይወታችንን ሁሉ እስከ መቀማት የሚደርስ ከፍተኛ ችግር ነው፣ አእምሯዊ ችግር ነው። ይሄም እንግዲህ በዓለም አቀፍ ደረጃ በጣም እየተስፋፋ ያለ ነው። ዲፕሬሽን በዓለም ላይ በአጠቃላይ ያሉትን ሰዎች የተያዙትን በዚህ በሽታ ስታዩ በጣም ያስደነግጣል። እንደተባበሩት መንግስታት የጤና ድርጅት መረጃዎች ወደ 280 ሚሊየን ሰዎች በዲፕሬሽን በሽታ ተይዘዋል። 280 ሚሊየን በጣም ብዙ ቁጥር ነው። ይሄ እንግዲህ በእርግጥ የመረጃ ውስንነት ይኖራል። ብዙ ሰው ዲፕሬሽንን በተመለከተ አይመረመርም፣ ያለበትን ሁኔታ አያውቅም። ያን ሁሉ ግምት ሳንከት ማለት ነው በልዩ መረጃ መገኘት የተቻለው 280 ሚሊዮን ነው። ይሄ እንግዲህ እንደው በደምሳሳው ስታስቡት የኢትዮጵያን ሕዝብ በሙሉ የግብፅን ሕዝብ በሙሉ እና የጀርመንን ሕዝብ በሙሉ የያዘ ሊሆን ይችላል። በእነዚህ ሶስት ሀገሮች ያለው ሕዝብ በሙሉ በዲፕሬሽን ተይዟል ብሎ እንደመናገር ሊሆን ይችላል እና ይሄ ማለት ነው ከፍተኛ የሆነ ዓለም አቀፋዊ የአእምሮ መዛባት የአእምሮ መቃወስ ነው ማለት ነው ዲፕሬሽን። ከዚህ አኳያ እንግዲህ ውይይት፣ ክርክር፣ ልምድ መለዋወጥ ቢደረግበት በጣም ከፍተኛውን አስተዋጽኦ ሊያደርግ ይችላል ማለት ነው። እንግዲህ ይሄንን ነው ዲፕሬሽንም ምንበል፣ ስትረስም ምንበል፣ አንዛይቲም ምንበል፣ ቴንሽንም ምንበል የሚመለከተው ይሄንን የሰውነታችን ክፍል ነው። አንጎል በአማርኛ የምንለው ማለት በእንግሊዝኛ ዘ ብሬን ዘ ሂውማን ብሬን። ይሄ እንግዲህ እጅግ ምጡቅ
ረቂቅ የሆነ የሰውነታችን ክፍል ነው። ምናልባትም ሰው ሲባል ይህንን ነው በዋናነት ሳይንቲስቶች ልዩ ትኩረት ሰጥተው የሚገነዘቡት። አንጎላችን ወይም ዘ ብሬን የሚባለው የሰውነታችን ክፍል ማንነታችንን፣ ምንነታችንን በአብዛኛው ማለት ነው የሚቆጣጠር የሚመራ ክፍል ነው። እንግዲህ ስትረስ፣ አንዛይቲ፣ ዲፕሬሽን ካለብን የሚጠቀው ይሄ የሰውነታችን ክፍል ነው። በመጀመሪያ የሚጠቀው ቀውሱ፣ ሽብሩ የሚከሰተው እዚህ ውስጥ ነው ማለት ነው። የዚህ የሰውነታችን ክፍል ስራ እንግዲህ አእምሮ ይባላል። መገለጫው ማለት የምግባሩ መገለጫው ዘ ብሬን የሚባለው በእንግሊዝኛው ማይንድ ነው። ያም እንግዲህ አእምሮ በአማርኛ የሚለው ነው። እና ዲፕሬሽን ስንል የአእምሮ መቃወስ የተለመደው ጤናማ የሆነ የአእምሮ ስራ አለመኖር ለከፍተኛ ውጥረት ይዳርጋል ማለት ነው። ስለዚህ ይሄ የሰውነታችን ክፍል እስካሁን በበቂ ሁኔታ አልተጠናም። በጣም ሶፊስቲኬትድ ነው። ዋን ኦፍ ዘ ሞስት ኮምፕሌክስ ክሪኤቸርስ ነው የሚባለው በሳይንሱም። እና በዚህ ዙሪያ ሳይንስ ያለው እውቀት ገና ኢንፋንሲ ላይ በጣም በመዳህ ላይ ያለ ነው። ሳይንስ ራሱ ማለት ነው በጣም ከመርቀቁ በጣም ከመክበዱ የተነሳ ለብሬን የሚባለው የሰውነታችን ክፍል በበቂ ሁኔታ አልተጠናም። በመሆኑም እንግዲህ ዲፕሬሽን የምንበል የተለያዩ አእምሮን የሚመለከቱ ቀውሶች ያለን ግንዛቤ ያለን እውቀት በጣም ውሱንና ጊዜያዊ ነው። ነገር ግን ከቅርብ ዓመታት ወዲህ ኒውሮሳይንስ የሚባል የሳይንስ ክፍል ከፍተኛ ፍጥነት ስላሳየ የተለያዩ ቴክኖሎጂዎችን በመጠቀም ይህንን የምታዩትን የሰውነት ክፍል አንጎል የሚባለው ማለት ነው እስካን በማድረግ ተጨማሪ እውቀትና ግንዛቤ ጽንሰ ሀሳቦችንም ማበርከት ችለዋል። ከዛ አኳያ ነው እንግዲህ ኒውሮሳይንስ አለ፣ ባዮሎጂ አለ፣ ኮግኒቲቭ ሳይንስ አለ፣ ሌሎችም የሳይንስ ፊልዶች አሉ። እነሱ ተባብረው የፈጠሩት እውቀት ዲፕሬሽን እና ሌሎችንም መሰል ቀውሶችን ለመረዳት ብሎ ለማከም ስራ ላይ ይውላል ማለት ነው። ስለዚህ ከዛሬ እንግዲህ የተወሰነ ፊልድ ብቻ አይደለም የምጠቅሰው፣ ሳይኮሎጂ ብቻ አይደለም ዲፕሬሽንን የሚያጠናው። ሳይኪያትሪ ዲፕሬሽን ያጠናል፣ ሕክምና ማለት ነው። ፊሎሶፊ ዲፕሬሽንን ያጠናል። ከዛ ሃይማኖት መምህራችን ያስተምሩናል በጥልቀት፣ እሱም ዲፕሬሽን ያጠናል። ስለዚህ ዲፕሬሽን ሲባል የሳይኮሎጂስቶች ወይም የሳይኪያትሪስቶች ስራ ብቻ አይደለም። በእርግጥ እንግዲህ ክሊኒካል ትሪትመንት በተመለከተ እነዚህ ፊልዶች ሳይኮሎጂ እና ሳይኪያትሪ ግንባር ቀደም ተዋናይ ናቸው። ነገርም በእውቀት ደረጃ በግንዛቤ ደረጃ የተለያዩ ዘርፎች ተሳታፊ ናቸው። ሃይማኖትን ሳይቀር ፍልስፍናን ሳይቀር እና ሌሎችንም ማህበራዊና ተፈጥሯዊ ሳይንሶች አስተዋጽኦቸው የጎላ ነው እና ይሄ ኮምፕሌክስ የሆነ ስትራክቸር ነው። ወደ 100 ቢሊየን ነርቭ ያሉት የሰውነታችን ክፍል ነው። በጣም እግዚአብሔር ረቂቅ አድርጎ የፈጠረው የሰውነታችን ክፍል ነው። በጣም የእግዚአብሔር ጸጋ የእግዚአብሔር ልዩ ስራ የሚታይበት የሰውነታችን ክፍል ነው። እስካሁን ድረስ ሳይንስ ስካን የሚያደርግ ቴክኖሎጂ ቢገኝም የተለያዩ ዘዴዎችን ቢጠቀምም ለመረዳት ያልተቻለ የሰውነታችን ክፍል ነው። ስለዚህ ያ ማለት ምንድን ነው? ያለን እውቀት በጣም የመጀመሪያ ደረጃ በሚባል ደረጃ ነው። ከዛ አኳያ እንግዲህ የዛሬው ውይይት እንዲሁ አጠቃላይ ግንዛቤና አቅጣጫ ለማሳየት እንጂ በቂ አይሆንም ማለት ነው። ልዩ ፍላጎት ካላችሁ የዛሬውን ውይይት መነሻ አድርጋችሁ ሰፋና ጠለቅ ያለ መረጃ እውቀት የምታገኙበት ዘዴ መፈለግ ትችላላችሁ። ገለጻ በእነዚህ ነገሮች ላይ ያተኩራል። ቶሎ ቶሎ ሄዳለው። ትንሽ ተጨማሪ ባክግራውንድ ኢንፎርሜሽን ስለ ዲፕሬሽን አቀርባለው። ከዛ ምልክቶቹን እናገራለሁ። ምልክቶቹን ማወቁ ጥሩ ነው፣ ምክንያቱም ጭንቀት ብለን የተረጎምነው በቂ ላይሆን ይችላል፣ ገላጭም ላይሆን ይችላል። ግን ምልክቶቹን ስናይ ዲፕሬሽን ምን ማለት እንደሆነ ግንዛቤ ይኖራል። ከዛ በጣም ባጭሩ ለመሆኑ ዲፕሬሽንን የሚያመጡ ነገሮች፣ ጉዳዮች፣ መንስኤዎች ምንድን ናቸው? እነሱ እናያለን። ከዛ መጨረሻ አካባቢ ትንሽ ሰፋ አድርገን ለመሆኑ አንድ ሰው በዲፕሬሽን ከተያዘ ምን ማድረግ ይችላል የሚለውን እናያለን እንደ እግዚአብሔር ፈቃድ። እንግዲህ በአጠቃላይ እንዲሁም እንደ መግቢያ ያህል ዲፕሬሽን በጣም እየተስፋፋ ያለ የአእምሮ ቀውስ ነው። ወደ 280 ሚሊየን ሰዎች ቢያንስ ነው ይሄ ትንሽ ቁጥር ነው። ቢያንስ 280 ሚሊዮን ሰዎች በዓለም አቀፍ ደረጃ ተይዘዋል በዚህ በሽታ። ዘር አይመርጥም፣ ጾታ አይመርጥም፣ እድሜ አይመርጥም። ሁሉም ሰው ሊያዝ ይችላል በዲፕሬሽን። ማናችንም በዚህ በሽታ በማንኛውም ሰዓት ልንያዝ እንችላለን ልዩ ጥንቃቄ ካላደረግ እና ይሄ
ዲፕሬሽን የመጫወች በሽታ ነው ወይም አብዝተው የሚፈላሰፉ ሰዎች ችግር ነው ወዘተ የምንለው ነገር አለ። ማናችንንም ከህፃናት እስከ አዛውንት፣ ከሊቀ ጳጳስ እስከ ተራ ምእመን፣ ከነጭ እስከ ጥቁር የሚያጠቃ ዓለም አቀፍ የአእምሮ ቀውስ ነው እና ልዩ ጥንቃቄ ሰተንም በከታተል ያስፈልገናል። እንግዲህ አብዛኛው ሰው የሚመረመረው ኖርዝ አሜሪካ እና አውሮፓ ያለው ነው። ግንዛቤውም የተሻለ ስለሆነ ማለት ነው። ዲፕሬሽን ያለባቸው ሰዎች በቀላሉ ይታወቁ ይችላሉ። በሌላው ዓለም ያለ ህዝብ ግን ዲፕሬሽንን፣ ጭንቀትን ከተለያዩ ከሃይማኖት መነጽር አኳያ በማየት የተለያዩ ትርጉሞች ይሰጣሉ። ዞሮ ዞሮ ግን ምንድን ነው? ወደ ሳይንቲስቶች ቀርበው ተመርምረው ያለባቸውን የጤና የአእምሮዊ ጤና ሁኔታ ማወቅ አይችሉም። እና ቅድም የጠቀስኩት ቁጥር 280 ሚሊዮን የሚለው ሚኒመም ያልኩት ከዛ አኳያ ነው። እስኪ ምልክቶችን እናይ። ጭንቀት ወይንም ዲፕሬሽን ያልነው ማለት ነው በምን በምን ሊገለጽ ይችላል? ዋና ዋና ምልክቶች ምን ናቸው የሚሉትን እነሽ። እዚህ ጋር ልዩ ጥንቃቄ እንድታደርጉልኝ ውድ አድማጮች፣ እነዚህ የምጠቅሳቸው ምልክቶችን በሙሉ አንድ በዲፕሬሽን የተያዘ ሰው ያሟላል ማለት አይደለም፣ ወይንም በአንድ ጊዜ እነዚህ ሁሉ ይከሰታሉ ማለት አይደለም። በተወሰኑ ሰዎች ላይ የተወሰኑ ምልክቶች ጎልተው ሊታዩ ይችላሉ፣ እንዲሁም ከጊዜ ጊዜም ሊለያዩ ይችላሉ ምልክቶች። ነገር ግን ምንድነው ዋናው መሰረታዊ ጽንሰ ሀሳብ እዚህ ጋር ከዚህ ከምጠቅሳቸው ምልክቶች ብዙዎቹ ለረጅም ጊዜ የሚቆይ ከሆነ ልዩ ትኩረት መስጠት እንዳለብን ነው። ስለዚህ እነዚህ የምጠቅሳቸውን በሙሉ አንድ በዲፕሬሽን የተያዘ ሰው በአንድ ጊዜ ላያሟላ ይችላል። በተለያየ ጊዜ ግን በተለያየ መጠን ሊከሰቱ ይችላሉ። ወይንም ሁለት ሰዎች በዲፕሬሽን ተይዘው ካለ ሁለቱም አንድ አይነት ምልክት ሊያሳዩ ይችላሉ። ይሄ እንግዲህ ካላቸው የባዮሎጂ ልዩነት፣ ካላቸው የማህበራዊ ህይወት፣ ካላቸው የመንፈሳዊ ህይወት ጥንካሬ ጋር የተያዘ ሊሆን ይችላል። በዛ ላይ ደግሞ ዲፕሬሽን ሲባል የወል ስም ነው። በውስጡ የተለያዩ አይነት ዲፕሬሽን በሽታዎች አሉ። ወደዛ ዛሬ አልገባም ማለት ዛሬ ጠቅልል ያለ ከዚህ አኳያ የምጠቅሳቸው ምልክቶች በሁሉም ሰው ላይ በተመሳሳይ ጊዜና መጠን ይከሰታሉ ማለት አይደለም። ግን ለበርካታ ጊዜያት ብዙዎች ወይም አብዛኞቹ የምጠቅሳቸው ከታዩ አንድ ሰው ፈጥኖ እርምጃ መውሰድ አለበት ማለት። የመጀመሪያው በዲፕሬሽን የተያዙ ሰዎች የሚያሳዩት ምልክት እንግዲህ ቀጣይነት ያለው ሀዘን፣ መነጫነጭ እና ስጋት፣ ፍርሃት። እነዚህ በተከታታይ ሳምንታት ያለማቋረጥ ከተከሰቱ ልዩ ትኩረት ሰጥተን እርምጃ መውሰድ አለብን። አንዳንድ ሰው አገር ቤት በተለይ ታስታውሱ እንደሆነ ዛሬ ዋንሽ ዋንሽ ብሎኛል፣ ዛሬ አእምሮ ልክ አይደለም፣ ወይንም ዛሬ ደብሮኛል ብለው ቀለል አድርገው የሚያልፉ ሰዎች አሉ። ነገር ግን ይሄ ስሜቶች እነዚህ ስሜቶች ለበርካታ ሳምንታት የሚመላለሱ ከሆነ አእምሯችን ውስጥ የሆነ ነገር የሆነ ቀውስ እየተፈጠረ ነው። ስለዚህ በጠዋቱ በእንጭጩ እርምጃ መውሰድ አለብን። እንዴት ነው እርምጃ የምንወስድ? በኋላ መጣበታለን። ስለዚህ ዋናውና ትልቁ ምንድን ነው? በዚህ በሽታ የተያዙ ሰዎች አብዛኛውን ጊዜ ሀዘንተኞች ናቸው። የግድ ሀዘንተኛ ሲባል ሰው ሞቶባቸው አይደለም፣ ግን ምንድን ነው አእምሯቸው ውስጥ የተፈጠረ ቀውስ ነው እና ይሄ አንዱና ትልቁ ምልክት ነው። ሌላው ደግሞ ትንሽ የሚያስፈራው በዚህ በሽታ የተያዙ ሰዎች ራሳቸውን ለማጥፋት የሚያመቻች ሀሳቦች በአእምሯቸው ይመላለሳሉ፣ መቆጣጠር እስኪያቅታቸው ድረስ ማለት ነው። ራሳቸውን ማጥፋት እንዳለባቸው የራሳቸው አእምሮ ይነግራቸዋል፣ ይወተውታቸዋል፣ ይጨቀጭቃቸዋል በየሄዱበት ማለት ከሰው ጋር ሆነው ራሱ ውስጣቸው ይህን ነገር ያመላልሳል፣ ያወጣል፣ ይወርዳል። እና በቶሎ እርዳታ ካልተገኘ እነዚህ ሰዎች ወደ ቀጣይ እርምጃ ሊሄዱ ይችላሉ፣ ራሳቸውን ሊያጠፉ ይችላሉ ማለት ነው። ያም እንግዲህ እስካሁን በተደረጉ ጥናቶች በየአመቱ በሚገርም ሁኔታ 700,000 ሰዎች በዓለም አቀፍ ደረጃ 700,000 ሰዎች ራሳቸውን ያጠፋሉ በዚህ ምክንያት ማለት ነው፣ በወቅቱ እርምጃ ካልመወሰዱ የተነሳ። ስለዚህ አንድ ሰው እንዲህ አይነት ነገር አዘውትሮ ለበርካታ ጊዜያት የሚመላለስበት ከሆነ ቶሎ ብሎ ለቤተሰብ ማሳወቅ፣ ቶሎ ብሎ ለጤና ባለሙያ ማሳወቅ፣ ቶሎ ብሎ ለሃይማኖት አባት ማሳወቅ በጣም በጣም ወሳኝነት አለው። ሌላው የፍላጎት መቀነስ ነው። ድሮ የምንወዳቸው ስራዎች፣ የምንወዳቸው እንቅስቃሴዎች፣ የምንወዳቸው አጠቃላይ ህይወት ክፍሎች ላይ ምንም አይነት ፍላጎት አይኖርም በዚህ በሽታ ከተያዘ ነው።
የፍላጎት መቀነስ። ይሄም እንግዲህ ለአንድ ቀን ለሁለት ቀን ሳይሆን ለበርካታ ሳምንታት የሚቆይ ነው። እንደዛ ከሆነ ተጠራጥረን ራሳችንን መፈተሽ መቻል አለብን። ፍላጎት ድሮ በእንወዳቸው ነገሮች ላይ ካጣ፣ ሌላው ራስን ለራስ ዋጋ አለመስጠት፣ ተስፋ ቢስነት፣ ከፍተኛ የሆነ ጸጸት፣ ዋጋ ቢስነት ስሜቶች፣ እነዚህ ተመላልሰው ይመጣሉ ወደ አእምሮ። ጸጸት ሲባል የሚታወቅ ስህተት ወይም ኃጢአት ተሰርቶ አይደለም፣ ግን አእምሮ ባልታወቀ ምክንያት የፈጠረው ቀውስ ነው። እና እንደ አይነት ሰዎች የተያዙ ሰዎች እነዚህ በጣም ጎጂ የሆኑ ስሜቶች ወደ ራሳቸው ይመጡባቸዋል። አብዝቶ የሚከሰት ነው። ይሄኛውም ድካም ማለት ነው። ለአንድ ቀን ወይም ለተወሰኑ ሰዓታት ሳይሆን ቀጣይነት ያለው አሁንም በሳምንታት ነው የምናወራው፣ ሚኒመም በሳምንታት የምናወራው እና ቀጣይነት ያለው የድካም ስሜት። አንዳንዶቹ በጣም ይወፍራሉ በሚገርም ፍጥነት ማለት ነው። በተቃራኒው ደግሞ በዛው ልክ ደግሞ ክብደት የሚቀንሱ ሰዎች አሉ። ስለዚህ አንዳንዶቹ ላይ ውፍረት ነው፣ አንዳንዶቹ ላይ ክብደት መቀነስ መክሳት ያመጣል። እንዲሁም ከእንቅልፍ ጋር በተያያዘም አንዳንድ ሰዎች ላይ አብዝቶ የመተኛት ፍላጎት አለ። ቀንም ሌሊትም ቢተኙ ደስታቸው ነው። ሌሎቹ ደግሞ ሌሊትን ሙሉ ሳይተኙ የሚያሳልፏል። ይሄ እንግዲህ ቅድም እንዳልኳችሁ ከግል ስብናችን የተነሳ ከግል ባዮሎጂካል ሜካፓችን የተነሳ ወዘተ ወዘተ የሚፈጠር ነው። ዞሮ ዞሮ የእንቅልፍ መዛባት፣ ጤናኛ ያልሆነ እንቅልፍ መኖር የዚህ በሽታ አንዱ ምክንያት ሊሆን ይችላል። እንደ ስላችሁ ግን እንቅልፍ ያጣ ሰው በሙሉ ይሄ በሽታ አለበት እያልኩ አይደለም፣ ግን ከብዙ ምክንያቶች ምልክቶች ውስጥ አንዱ ነው ለማለት ነው። ሌላው ትኩረት ያለ ማግኘት እንግዲህ እንደምታውቁት የሰው ልጅ አእምሮ በጣም ሶፊስቲኬትድ ነው። በአንድ ሰከንድ ውስጥ ብዙ ነገሮችን ማሰብ እንችላለን። ለምሳሌ አሁን እዚህ ቁጭ ብዬ ኢትዮጵያ ደርሼ እመጣለሁ፣ ፈለኩበት ቦታ ባለት ለእናንተ እየተናገርኩ አሁን ኢትዮጵያን እያሰብኩ ነው። እና እንዲህ አይነት ረቂቅ የሆነ ፍጥረት ነው አእምሯችን። ነገር ግን በዚህ በሽታ የተያዘ ሰው በዚህ ፍጥረትና ቅልጥፍና ጥራት ማሰብ ይሳነዋል ማለት ነው። አንዱን ሀሳብ ጀምሮ ሳይጨርስ ወደ ሌላው የመዘዋወር ዝንባሌ ይኖራል። ለዛም ነው ፎከስ ባለመኖሩ ምንድን ነው ፍላጎታቸው ኢቨን ስራቸውም ላይ ጉልህ የሆነ ተጽዕኖ ያሳድራል። ምክንያቱም አንድን ነገር ጥራትና ፍጥነት ባለው ሁኔታ ማሰብ ስለሆነ ከአንዱ አጀንዳ ወደ አንዱ አጀንዳ በሰከንዶች ውስጥ ይገለባበጣሉ። ከዛ አኳያ እንግዲህ ውሳኔ መስጠት በጣም ፈታኝ ነው የሚሆነው። እንግዲህ ጥሩ ውሳኔ፣ ችግር የሚፈታ ውሳኔ የሚሰጠው አእምሮ ኮንሰንትሬት ማድረግ ሲችል ነው። መረጃዎችን ሰብስቦ እነሱን ፈልፍሎ እነሱን ተንትኖ ከዛ ወደ መፍትሄ ሲሄድ ነው። ነገር ግን በዚህ በሽታ የተያዙ ሰዎች አንደኛ ትኩረት የላቸው። ትኩረት ከሌለው ደግሞ አንድ ሰው ጥሩ ውሳኔ ማሳለፍ አቅሙ በጣም የቀነሰ ይሆናል ማለት ነው። አንዳንድ ሰዎች ላይ ሲናገሩም ሲሄዱም እንዲሁም የሰውነታቸው እንቅስቃሴም በጣም ፈጣን ይሆናል። ሌሎቹ ደግሞ በዚህ ተቃራኒ ይሆናል። ሰውነታቸውንም ለመንቀሳቀስ የሚቸገሩ አሉ። ተመልከቱ፣ የአእምሮ ችግር ሆኖ ሳለ ለሰውነታቸውም የሚያመጣው ጣጣ ነው እና ይሄም አንዱ ምልክት ሊሆን ይችላል። ሌላው ከማህበራዊ ህይወት መራቅ ነው። ከቤተሰብ ሳይቀር ማለት ነው፣ ከእናት ከአባት፣ ከወንድም፣ ከእህት፣ ከጎረቤት ቅርብ ከምንላቸው ሰዎች ሳይቀር መራቅ ይፈልጋሉ በዚህ በሽታ የተያዙ ሰዎች ካሉ እና ይሄ አንዱና እንደውም ጠንካራው በብዙ ሰዎች ላይ ጎልቶ የሚታይ ነው። ስለዚህ አንድ ሰው ያለወትሮዋ ከሰዎቹ መራቅ የሚፈልጉ ከሆነ ልዩ ክትትል ያስፈልጋቸዋል ማለት ነው። የአእምሮ በሽታ ነው እያወራን ያለ ነው፣ ዲፕሬሽን። ነገር ግን ቅድም እንዳልኩት ወዲያውኑ ሕክምና ካላደረግንለት ወዴት ይሄዳል? ወደ አካላዊ በሽታ ይዛመታል። ይሄ የሚገርም ስራ ነው። አስተሳሰባችን ገደብ ካላገኘንበት፣ መድኃኒት ካልሰጠነው በወቅቱ ወዴት ይሄዳል? ወደ አካላዊ በሽታ ይሄዳል። በራስ ምታት የተለመደ ይሆናል። የምግብ አፈጫጨት ስርዓት ይዛባል። የደም ዝውውር እና ምት በሙሉ ይቃወሳል። ስለዚህ አእምሮ የሰውነታችን ሁሉ ሞተር እንደመሆኑ መጠን እሱ ጋር ችግር ተፈጠረ ማለት ነገሮቹ አካላዊ የጤና ችግር እየሆኑ ይመጣሉ ማለት ነው። ሌላው ራስ ለራስ ለህይወት ትርጉም ማጣት፣ በአጠቃላይ መኖር ትርጉሙ ምንድን ነው? እንዲህ አይነት ህይወት ራሴን ባጠፋ ይሻላል ብሎ ለህይወት ዋጋ እስከ መንሳት ይደርሳሉ እንዲህ አይነት ሰዎች። በራስ መተማመን አይኖርም።
ወይንም ቢኖርም በጣም ጥቂት ነው። እንግዲህ በህይወት እንደምታስተውሉት የሆነ ሰው በቂ የሆነ በራስ መተማመን ከሌለ ከሰዎች ጋር ውጤታማ በሆነ መልኩ ለመኖር ከባድ ነው። ስራም ቦታም አስቸጋሪ ነው የሚሆነው እና ኮንፊደንሳቸው በከፍተኛ ሁኔታ ይቃወስባቸዋል። ሌላው እንግዲህ እነዚህ ሰዎች ለማሰብ ለመመራመር ይፈልጋሉ። ነገር ግን የሚያስቡት መጥፎ የሆኑ ነገሮች ላይ ብቻ ነው። ትናንትን ከትናንት ወዲያ የተከሰቱ ነገሮችን ለማስታወስ ይሞክራሉ። ሲሞክሩ ግን ምንድን ነው መጥፎ የሆኑ ነገሮች ላይ ብቻ ነው፣ ደካማ ነገሮች ላይ ብቻ ነው፣ ወይንም ኃጢአት ናቸው ብለው ያስቧቸውን ነገሮች ብቻ ነው። ስለዚህ አእምሯቸው በሙሉ ኔጌቲቭ ኤነርጂ ላይ ነው የሚያመነጭ። ያም እንግዲህ ምንድን ነው ለነገ እና ለዛሬ እንዳያስቡ ትልቅ እንቅፋት ይሆንባቸው። ራስን መገምገም ጥሩ ነው። ደካማ ጎንን ማወቅ መመርመር ጥሩ ነው። ነገር ግን 100% በድካም ላይ ያተኮረ አስተሳሰብ ትንሽ ጎጂነቱ ያግላል። እነዚህ እንግዲህ ምልክቶች በጣም ወሳኝና በብዙ ሰዎች ላይ የሚታዩ ናቸው። ቅድም እንዳልኩት ሁሉንም ምልክቶች ሁሉም ሰዎች ላያሟሉ ይችላሉ። እንዲሁም አንድ ሰው ሁሉንም ምልክቶች በአንድ ጊዜ ላያሟላ ይችላል። በተለያየ ጊዜ እነዚህ ምልክቶች እየተመላለሱ ለሳምንታት ሊከሰቱ ይችላሉ። ስለዚህ አሁን ዲፕሬሽን ሲባል እንደው ጠቅለል ባለመልኩ የሆነ ግንዛቤ እንዳለን እተማመናለሁ፣ ከተጠቀሱት ምልክቶች በመነሳት ማለት ነው። ስለዚህ 100% የአእምሮ መቃወስ ነው። አእምሮ በጥራትና በፍጥነት እንዳያስብ የሚያደርግ ልዩ ቀውስ ነው። ከዛ አኳያ እንግዲህ ልዩ ጥንቃቄ ማድረግ ያስፈልጋል። ለመሆኑ ዲፕሬሽን የሚያመጣው ምንድን ነው? መንስኤው ወይንም ምክንያቱ ምንድን ነው ብንል የተለያዩ ፋክተሮች ወይንም አነሳሽ ወይንም ገፋፊ ሁኔታዎች ይኖራሉ። እነሱን ጠቅለል አድርገን እናያለን። የመጀመሪያው አካላዊ መንስኤ አላቸው። እነዚህ አይነት የአእምሮ በሽታዎች ፊዚዮሎጂካል ባዮሎጂካል አክት አካላዊ ናቸው። ለምሳሌ በውርስ የሚመጣ አለ። ከቤተሰባችን ውስጥ እናት አባት ሊሆን ይችላል፣ አያት ወይም ከዛም በፊት የነበሩ ትውልዶች በእንዲህ አይነት በሽታ የተጠቁ ከነበረ ልጆችና የልጅ ልጆቻቸው በዚህ በሽታ የመጠቃት እድል አላቸው። ለዛም ነው አስተውላችሁ ከሆነ መንትያ ልጆች አንዱ ዲፕሬሽን ካሳየ ወዲያውኑ ሌላኛው ሲመረመር ዲፕሬሽን ይገኝበታል 70% ያ። ስለዚህ ምንድን ነው በውርስ የሚመጣም የአእምሮ ህመም ነው። ሌላው ተያያዥ በሽታዎች ካሉም እነሱ ያባብሳሉ። ለምሳሌ የልብ ህመም ካለበት አንድ ሰው ወደ ዲፕሬሽን የመግባት እጣ ፈንታው ሰፋ ያለ ነው። ያ ማለት እንግዲህ አካላዊ ችግር አካላዊ በሽታ ወደ አእምሮዊ በሽታ ይቀየራል እና አእምሮዊ በሽታም ወደ አካላዊ በሽታ ይቀየራል ማለት ነው። ይቅርታ እየሳልኩ ነው የማወራው፣ ዛሬ ጉንፋን ይዞኛል። ሌላው ደግሞ አብዛኛው ሰው ልዩ ትኩረት እንዲሰጠው የምፈልገው የምንወስደው የካሎሪ መጠን እና የምንወስዳቸው ምግቦች በቂ ካሎሪ ከሌላቸው ወደ ዲፕሬሽን የማነሳሳት እድላቸው ከፍተኛ። ስለዚህ ምግባችንንም በልዩ ሁኔታ መፈተሽ ያስፈልገናል ማለት ነው። ቅድም እንዳልኩት በቂና ጥራት የሌለው እንቅልፍም ለዚህ ያባብሳል። እንቅልፍ ወሳኝነት አለው እና ብዙ ሰዎች አታችሁ ከሆነ በቂ እንቅልፍ የማይወስዱ ከሆነ ትንሽ ኮምፕሊኬትድ የሆነ ህይወት ነው ያላቸው። አስተሳሰባቸው ጥራት አይኖረውም፣ ኃይል ያንሳቸዋል፣ ኮንሰንትሬት ማድረግ አይችሉም፣ ወዘተ ወዘተ። ከዛ አኳያ ለእንቅልፍ ልዩ ግምት ሰጠን በቂ እንቅልፍ መውሰድ መቻል አለብን ማለት ነው። ሌላው እንግዲህ ቀጥሎ ያለው ይቅርታ እዚጋ አልጨረስኩም። ምሳሌ የተነሳ ጨለማ ለብዙ ጊዜ ጨለማ ላይ የቆዩ ሰዎች ዲፕሬሽን የማሳየት እድላቸው ሰፊ ነው። በዚህም ነው አሁን እስር ቤት አይታችሁ ከሆነ ብዙ ጊዜ እስር ቤት የቆዩ ሰዎች የመጨረሻውን ቅጣት እንደተሰጡ ይቆጠራል። እንደውም በኮግኒቲቭ ሳይኮሎጂ ምንድን ነው በዓለም ላይ
የመጨረሻውና ጭካኔ የተሞላበት ቅጣት ምንድነው? አንድን ሰው ጨለማል ቤት እንዲቆይ ማድረግ ነው። እና ከዛ አቋያ ወደ ዲፕሬሽን ሊመራ ይችላል ማለት ነው። እንዲሁም እናቶቻችን እህቶቻችን በአጋጣሚ ጊዜ በሚወልዱበት ጊዜ ከኬሚካል ባላንስ ማጣት የተነሳ የተወሰኑት ከ10 እስከ 15% የሚሆኑት እናቶችና እህቶች የሚወልዱት ማለት ነው በዚህ በሽታ ሊያዙ ይችላሉ ማለት ነው። የኬሚካል ኢምባላንስ አለ ይታወቃላችሁ ሁላችሁ። እሱን ወዲያውኑ ተከታትሎ ሐኪሙ ትክክለኛ መጠኑ ላይ የማያደርሰው ከሆነ እናቶቻችንና እህቶቻችን ወደዚህ በሽታ ሊገቡ ይችላሉ ማለት ነው። ሁለተኛውና ዋናው መንስኤ ስነ ልቦናዊና ማህበራዊ ምክንያቶች ናቸው። እነዚህን ጋም ልዩ ጥንቃቄ ማድረግ አለብን። ለምሳሌ አነስተኛ የሆነ ለራስ የምንሰጠው ግምት እሱ ኮንትሪቢዩት ያደርጋል ለዲፕሬሽን ማለት ነው። ስለዚህ እያንዳንዱ ሰው ራሱን መመርመር አለበት። ራሱ ልዩ ፍጡር እንደሆነ ማመን አለበት። ካሰበበት መድረስ የሚችል እንደሆነ ማመን አለበት። ያ ካልሆነ ግን በተቃራኒ ከሆነ ወደ ዲፕሬሽን የማምራት እድሉ ሰፊ ነው። ሌሎች እንግዲህ በህይወት የሚከሰቱ አላስፈላጊ አደጋዎች፣ ገጠመኞች ለዲፕሬሽን ያነሳሳሉ። ለምሳሌ በጣም አብዝተን የምንወዳቸው ሰዎች ድንገት ሲሞቱብን፣ በአደጋ ሊሆን ይችላል፣ በበሽታ ሊሆን ይችላል፣ ወዘተ ወዘተ፣ ድንገት ስናጣቸው ወደዚህ ውስጥ የምንገባ ሰዎች አለን። አንዳንድ ሰዎች በእርግጥ ከሰው ሰው ይለያያል። አንዳንዶች ከሰዎች ጋር ያላቸው ቁርኝ አታችመንት በጣም የጸና ነው። እንደውም ቱ ዘ ኤክስቴንት ምንድን ነው አንድ ሰው የሚያምናቸውን የሚያውቃቸውን ሰዎች ካጣ በሞት ማለት ነው ራሱን መኖር እንደማይችል የሚያምኑ ሰዎች አሉ። ይሄ በጣም ገዳይ የሆነ አስተሳሰብ ነው። እያንዳንዱ ሰው ራስን ችሎ መቆም እንዲችል ተደርጎ ነው የተፈጠረው። ስለዚህ የወላጆች መኖር፣ የጓደኞች መኖር ወሳኝነት አለው ለህይወታችን። ነገር ግን እነሱ ከሌሉ የኛ ህይወት የለችም ብሎ ማሰብ ራስን እንደ መግደል የሚቆጠር ነው። ከዛ አኳያ እንዲህ አይነት ኤክሰሲቭ የሆነ ከሚገባው በላይ በሰዎች ላይ ጥገኛ መሆን በጣም ጎጂ ነው ማለት ነው። ለቤተሰብም አይጠቅምም፣ ለራስም አይጠቅምም፣ ለሀገርም ለባህልም አይጠቅምም። እንዲህ አይነት ነገሮች ይከሰታሉ ማለት ነው። በጣም ከባድ የሆኑ የጤና ቀውሶች ለምሳሌ በኤች አይ ቪ መያዝ ሊሆን ይችላል፣ በካንሰር መያዝ ይችላል፣ ወይም በሌሎች ጠንካራ በሽታዎች የተያዘ ሰውም አስፈላጊ ክትትልና እርዳታ ካላገኘ ወደ ዲፕሬሽን ሊገባበት ይችላል ማለት ነው። ሌሎች እንግዲህ ድህነት በራሱ በሽታ ነው። ይሄ በጣም ደስ ይላል። ድህነት ካለ ሁሉም ችግር አለ። ድህነት ካለ አስተሳሰብ ላይ ችግር ሊኖር ይችላል። ድህነት ካለ ጥገኝነት አለ። ድህነት ካለ ጥሩ ምግብ አይበላም። ድህነት ካለ ሰላም ላይኖር ይችላል። እነዚህ በሙሉ መጨረሻ ላይ የአእምሮ የመስራት ቅልጥፍናንና ጥራትን ይገዳደራሉ ማለት ነው። እና መጨረሻም ላይ ወደ ዲፕሬሽን ሊያመሩ ይችላሉ። ሱስ ሌላው ነገር ነው። ለምሳሌ ጋምብሊንግ፣ እንዲሁም ሌሎቹ ሱሶች ጫት ሊሆን ይችላል፣ ኮኬን ሊሆን ይችላል፣ ወዘተ። ማንኛውም እጽ ላይ ዲፐንደንት የሆነ ሰው አስፈላጊ ክትትልና ሕክምና ካላገኘ ወደ ዲፕሬሽን የመግባት እድሉ እጅግ የሰፋ ነው። ለዛም ነው እንግዲህ እነዚህ እጾችን ብዙ ሀገሮች ህገወጥ እንደሆኑ የደነገጉት ከዚህ አኳያ ነው። በእርግጥ አንዳንድ ሀገሮች አንዳንድ ድራጎችን ህጋዊ እያደረጉ ነው ለህክምና በሚል። ነገር ግን ዋና መሰረታዊ ሀሳቡ ምንድን ነው? ማንኛውም ሰው በማንኛውም ሰብስታንስ ወይም እጽ ላይ ጥገኛ ከሆነ ወደ ዲፕሬሽን ሊያመራ የሚችል የአእምሮ መቃወስ ያጋጥመዋል። የአመጋገብ መፋለስ፣ የምግብ ፍላጎት ማጣት ካለ ይህም ልዩ ትኩረት ያስፈልገዋል። ወደ ዲፕሬሽን ሊያመጣም ስለሚችል ከስራ ድንገት መባረር ለአንዳንድ ሰዎች የሞት ያህል መስሎ የሚታያቸዋለ። ጥሩ ነው ስራ ላይ መቆየት፣ ነገር ግን በምንም ምክንያት ሊሆን ይችላል። ከስራ መባረር ማለት የህይወት የመጨረሻው አይደለም፣ መጀመሪያው። ነገር ግን አንዳንድ ሰዎች ልክ ተባረሃል የሚለውን ደብዳቤ ሲያዩ ህይወታቸውን እዛ ጋር ተርሚኔት ማድረግ የሚፈልጉ አሉ። ነገር ግን ቀለል አድርጎ ማየቱ ወሳኝነት አለው። ከአንድ ስራ ወደ ሌላ ስራ መሄድ ይቻላል፣ ከአንድ ህይወት ወደ ሌላ መሄድ ግን አይቻልም። እና እነዚህ በሙሉ አንድ ላይ ተባብረው አንድን ሰው ወደ ዲፕሬሽን ሊከቱት ይችላሉ ማለት ነው። ወደ መጨረሻው ስሄድ እንግዲህ ለመሆኑ ምን ብናደርግ ከዚህ በሽታ ልንጠበቅ እንችላለን ወይም እንዴት ልንቋቋመው እንችላለን የሚለውን ለማየት እንሞክር።
የመጀመሪያው በህክምናም እንደሚባለው ቅድመ ጥንቃቄ ነው። ይሄ ጥያቄ የለው። ከመያዝ በፊት ራስን፣ የራስን አስተሳሰብ፣ የራስን አእምሮ እንደ እንቁ ተንከባክቦ በየቀኑ እየወለወሉ እየጠረጉ መያዝ ነው። ይሄ በጣም ወሳኝነት አለው። ታሞ ከመማቀቅ አስቀድሞ መጠንቀቅ ነው። አሁን ለምሳሌ እያንዳንዳችን በአመት ቢያንስ አንዴ ቼክ እናደርጋለን። አካላዊ ጤንነታችን በተመለከተ ያለበትን ሁኔታ ለማወቅ ዶክተሮቻችን ጋር እንሄዳለን። ይሄ በጣም ጥሩ ልማድ። ችግር ካለ በጠዋቱ እንታከማለን። ልክ እንደዛም ሁሉ አእምሯችንን በየጊዜው መፈተሽ አለብን። ራሳችን መጀመሪያ፣ ከዛ ችግር እንዳለ ከተሰማን ወደ ህክምና ሄደን ማለት ነው። ስለዚህ አእምሯችንን በልዩ ጥንቃቄ መንከባከብ መጠበቅ መቻል አለበት። ያ ማለት እንግዲህ አስተሳሰባችን ማለት ነው። መጨረሻ ላይ አእምሮ ስራው ማሰብ፣ መገነዘብ፣ መወሰን ስለሆነ እነዚህን የህይወት ክፍሎቻችንን መገምገም አለብን ማለት ነው። ጥራታቸውን፣ ቅልጥፍናቸውን፣ ጠቀሜታቸውን እነሱን ሁሉ መቆጣጠር መቻል አለብን። ያ ማለት እንግዲህ አእምሮ ውስጥ ብዙ ድምፆች አሉ ማለት ነው። ብዙ የተለያዩ ሀሳቦች አሉ ማለት ነው። እነዛን ሀሳቦች ካልተቆጣጠርናቸው፣ የሚጠቅሙንን ካላጎላናቸው፣ የሚጎዱንን ደግሞ እዛው እንዲቆዩ ካላደረግናቸው ፈንድተው ከቁጥጥር ውጭ ይሆናሉ ማለት ነው። ስለዚህ ልክ አካላዊ ምርመራ እንደምናደርግ የአእምሮ ምርመራ ማድረግ የመጀመሪያውና ትልቁ አዋጩ የህክምና ዘዴ ነው። ስለዚህ እያንዳንዳችን ለአእምሯችን ልዩ ጥንቃቄ ማድረግ ልክ እባብ ጭንቅላቱን እንደሚንከባከባት እኛም ጭንቅላታችንን መንከባከባል። ጭንቅላት ላይ ችግር ካለ ሌላ ሁሉ ችግር ውስጥ ስለሚገባ ማለት ነው። ነገር ግን ይህም ሁሉ አድርገን ደግሞ በአጋጣሚ ዲፕሬሽን ውስጥ እየገባን እንደሆነ ከታወቀን ወይንም ከተነገረን ምንም መደናገጥ አያስፈልግም። ልክ ይሄ ከበሽታዎች ውስጥ አንዱ ነው። ገዳይም አይደለም፣ መታከምም ይችላል። ያ ማለት መዳን እንችላለን እና በዚህ ሁኔታ ራሳችንን ያገኘን ዲፕሬሽን እንዳለብን ካወቅን ማለት ነው የመጀመሪያው ነገር ምንድን ነው? መረጋጋት ነው። ስለዚህ እያንዳንዱ ሰው ለራሱ ሐኪም መሆን አለበት። የመጀመሪያው ሐኪም ለራሳችን ራሳችን ነው። የሃይማኖት አባት ብንል፣ ሳይኪያትሪስት ብንል፣ ሳይኮሎጂስት ብንል፣ እነዚህ የሚመጡት በሁለተኛ ደረጃ ነው። ራሳችን ልዩ አቋምና ልዩ እርምጃ ካልወሰድን እነዚህ ተቋማት ላይ ብንሄድም ዋጋ የለው። ስለዚህ የአንድ ሰው የመዳን ወይንም ያለመዳን ሁኔታ የሚወሰነው ወይንም የሚያድንበት ጊዜ የሚያጥረው በሚያደርገው ልዩ ርብርብ፣ ልዩ ኢንቨስትመንት ነው። ስለዚህ ለራሳችን በሽታውን ራሳችን አምጥተነው ሊሆን ይችላል ስናውቅም ሳናውቅም፣ ነገር ግን ራሳችን ደግሞ መመለስ መቋቋም ማገት እንችላለን። ይህን የምናደርገው እንግዲህ በሳይንስ የሚገኙ እውቀቶችን በመጠቀም ነው። ስለ ዲፕሬሽን ምንነት ማንበብ አለብን፣ መጠየቅ አለብን። ከዛ እንዴት መቋቋም እንደምንችል ማንበብ ማወቅ አለብን። ፍልስፍናችንን የራሳችንን ማስተካከል አለብን። እኔ ማነኝ? እኔ ምንድነኝ? በዚህ ሁኔታ እንዴት ልገባ ቻልኩ? እንዴት መውጣት እንችላለን? ይሄ ሁሉ መጠየቅ አለብን። ከዛ እንግዲህ ሃይማኖት እውቀታችን መጨመር አለብን። የኔን ሃይማኖት በዚህ ያለው ሮል ምንድን ነው? እግዚአብሔር እንዴት ሊረዳ ይችላል? ቤተክርስቲያን እንዴት ልትረዳ ትችላለች? ይህም ሁሉ አምጥተን ለራሳችን የራሳችን ሐኪም መሆን መጀመር ይቻላል። ይሄ የመጀመሪያው ስቴፕ ነው። የመጀመሪያው ስቴፕ ቅድም ከተጠቀሱት የዲፕሬሽን ምልክቶች ውስጥ አብዛኞቹን ስታዩ አዳምና ሔዋን አሟልተዋል። ስለዚህ ዲፕሬሽን በእኛ ልትጀምር ማለት አዳምና ሔዋንም ዲፕሬሽን ውስጥ ገብተው ነበረ። እንግዲህ የተለያዩ የሃይማኖት መጽሐፍቱን ስናነብ ብዙ ምልክቶችን አሟልተዋል። አዳምና ሔዋን ዕፀ በለስን ከበሉ በኋላ ማለት ነው። ነገር ግን እነሱም ጀግና ያደረጋቸው ምንድን ነው? ራሳቸውን ለማከም ያደረጉት ተጋድሎ ነው። የሚገርም ተጋድሎ፣ ያደረጉት ጸሎት፣ ያደረጉት ልመና፣ ያደረጉት የራስን የመውቀስ ሂደት፣ ይሄም በጣም የሚገርምና አንድ ሰው በዚህ በሽታ ከተጠቃ እንዴት መውጣት እንደሚችል ያሳዩ ሃይማኖታዊ አባቶቻችን ናቸው። ስለዚህ የእነሱን ፈለግ መጠቀም አለብን ማለት ነው። ተስፋ መቁረጥ ሳይሆን ያለንበትን ሁኔታ አምነን፣ ነገር ግን ከዛ ደግሞ መውጣት እንደምንችል ማመን፣ ከዛም ልዩ ልዩ ስራዎችን መስራት ያስፈልጋል። ሌላው እንግዲህ ማህበራዊና ባህላዊ ስታፊዎችም ችግሩን ለመቋቋም ልዩ አስተዋጽኦ ያደርጋሉ። ኢትዮጵያውያን በዚህ የዳበረ ባህል አለን። ማህበራዊ ህይወት ከቤት ይጀምራል። ጎረቤት፣ ዘመድ፣ ጓደኛ፣ ቤስት ጓደኛ ማለት ቤስት ሐኪም ኢትዮጵያ ውስጥ
እና ችግራችንን የምናጋራቸው ከሆነ በምክር በማጽናናት የተለያዩ ዘዴዎችን በማቅረብ በልዩ ልዩ መንገዶች ያግዛል ኢትዮጵያዊ እና ይሄ ደግሞ ልዩ ጸጋችን ስለሆነ ያለንን ችግር ለሚቀርቡን ሰዎች መንገር መቻል አለብን። የአእምሮ በሽታ ማለት ነውር አይደለም፣ ኃጢአትም አይደለም፣ እንደ ማንኛውም አካላዊ በሽታ ነው። ያ ከሆነ ለምንቀርባቸው ለምናምናቸው ሰዎች ማካፈል አለብን። የምናካፍለው ችግራችን ለምንድን ነው? የመፍትሄው አካል እንዲሆኑ። ስለዚህ ይህንን አብዝተን መጠቀም አለብን። ቤስት ጓደኛ የምንላቸው የቤተሰብ አባላቻችን፣ ጎረቤቶቻችን ለችግሩ የራሳቸውን አስተዋጽኦ ማድረግ ይችላሉ። ሌላው በዓለም አቀፍ ደረጃ የታወቀው መንፈሳዊ አገልግሎት ነው፣ ከዲፕሬሽን ለመውጣት ማለት ነው። በተባበሩት መንግስታት የጤና ድርጅት የታወቀ ነው። ባይ ዘ ወይ ሃይማኖታዊ ኢንተርቬንሽን ማለት ነው። ያ ማለት ምንድን ነው? ሰው በሚያምንበት ሃይማኖት ማወቅ፣ መማር፣ መፈላሰፍ፣ መንፈሳዊ አገልግሎትን ማግኘት ይችላል። እነዚህን የሚያደርግ ከሆነ ከገባበት ዲፕሬሽን ሊወጣ ይችላል የሚል ግንዛቤ አለ። ከዛ አኳያ እንግዲህ ወደ ኢትዮጵያ ስንመጣ የመጀመሪያዋ የሳይኪያትሪስትም ወይም ሳይኮሎጂስትም ሆና ያገለገለች የኛ ቤተክርስቲያን ነች። አዲስ አበባ ዩኒቨርሲቲ ሳይኮሎጂ ስንማር በኢትዮጵያ ውስጥ እንዴት የአእምሮ ሕክምና እንደተጀመረ ስንባል የቤተክርስቲያን ታሪክ ነው የተማርነው። ስለዚህ የመጀመሪያዋ ተቋም ይህንን አገልግሎት የምትሰጠው ቤተክርስቲያን ነው። አሁንም በብዛት እጥጓ የሚደርስ የለም። መንፈሳዊ አገልግሎቶቿ ከዲፕሬሽን ለመውጣት ፍቱን መድኃኒቶች ናቸው። ይሄ ደግሞ በተለያዩ ሁኔታ በህይወታችንም ከጓደኞቻችንም ያየነው ነው። ስለዚህ ይሄ በሳይንስም ይደገፋል፣ በማህበራዊ ህይወትም ይደገፋል። እያንዳንዱ ሰው ያለውን ሃይማኖታዊ እሴት አሟጦ ከገባበት ችግር መውጣት ይችላል። ይሄ ብልህነት ነው። እንደውም ያለምንም ሳይድ ኢፌክት ነው። በሃይማኖት የሚገኝ ፈውስ ሳይድ ኢፌክት የለውም፣ የጎንዮሽ ጉዳት የለውም። በሜዲካል በሳይኪያትሪ ከሆነ ግን ስንት መድኃኒት ስንት እንክብል ልውጠን ነው። ያ ደግሞ ምንድን ነው? በቀሪው የሰውነታችን ክፍል ላይ የሚያስከትለው ተጽዕኖ አለ፣ ጉዳት አለ እና ይህንን መጠቀም አለብን። በጸሎት ያግዙናል አባቶች፣ ወንድሞች፣ እናቶች፣ አባቶች። በምክር ያግዙናል የተለያዩ መንፈሳዊ አገልግሎቶች፣ ንስሐ መግባት፣ ከዛ ወደ ክቡር ደሙና ቅዱስ ደሙና ክቡር ደሙ መቅረብ። ይሄ ሁሉ ተደማምሮ ከገባንበት የስነ አእምሯዊ ቀውስ ነፃ እንደሚያደርግ ማመን አለብን ማለት ነው። ይሄን እንግዲህ ለጎበዙት ነው፣ በሃይማኖታቸው ለሚያምኑ ትክክለኛ አማኝ ስለሆኑ ፍቱን መድኃኒት ነው። አይ እኔ ወደ ሳይንሱ መሄድ እችላለሁ ካላችሁ ደግሞ ሳይኮቴራፒ አለ። ይህም እንግዲህ በሳይኮሎጂስቶች ሊሰጥ ይችላል፣ ወይም በሳይኪያትሪስቶች ሊሰጥ ይችላል፣ ወይም በሁለቱ ቅንጅት። ብዙ ጊዜ ሁለቱ ተባብረው ነው የሚሰሩት። ያንን መከተልም እንችላለን። ሳይኮሎጂስቶች ከሆኑ በተለይ ክሊኒካል ሳይኮሎጂስቶች፣ እነሱ ምንድን ነው የአእምሮ በሽታ ስለሆነ የአእምሮን አሰራር ለማስተካከል ነው የሚጥሩት። መድኃኒት አይጠቀሙም። ስለዚህ ምንድን ነው በማስተማር ነው፣ ልክ አሁን እንደምናደርገው በማስተማር የአንድን ሰው የአስተሳሰብ ዘዴ አንድ ሰው ውሳኔ ላይ ለመድረስ የተጠቀማቸውን ሂደቶች በማንሳት መረጃዎችን፣ ማስረጃዎችን፣ ጥራታቸውን በመፈተሽ በአጠቃላይ ምንድን ነው በትምህርት በስልጠና በወርክሾፕ የሚፈታ ነው። ሳይኮቴራፒ ማለት ያ ነው እና ምንም ሳይድ ኢፌክት የለውም። የአእምሮን የአስተሳሰብ ዘዴና አቅም መገንባት ላይ ያተኮረ ነው። ስለዚህ አፍራሽ የሆኑ አስተሳሰቦች እንዲወጡ ለማድረግ ያ ሁሉ ጥረት፣ ነገር ግን ረጅም ጊዜ ነው የሚወስደው። ትልቁ ችግር ያ ነው። ረጅም ጊዜ ከመውሰዱ ውጭ የሚያመጣው ጎናዊ ጉዳት የለም ሳይኮቴራፒ። ስለዚህ ሳይኮሎጂስት ላይ መሄድ ትችላላችሁ፣ ክሊኒካል ሳይኮሎጂስት ወይንም ሳይኪያትሪስቶች ጋር መሄድ ትችላለች። ሳይኪያትሪስት ጋር ከሄዳችሁ መድኃኒትም ያዝዙላቸዋል። በተለይ ጠንከር ያለ ዲፕሬሽን፣ ሲቪር ዲፕሬሽን የሚባለው ማለት እሱ ካለ መድኃኒት ያስፈልጋል፣ ለማስታገስ ማለት ነው። ያ ሰው ወደ አላስፈላጊ እርምጃ እንዳይገባ ወይንም ራሱን መቆጣጠር እስኪችል ድረስ መድኃኒት ይታዘዝለታል እና ያንን በአግባቡ መውሰድ፣ መድኃኒትን እየወሰደም እንዲሁ ሳይኮቴራፒ ይቀጥላል ማለት በጎን የመምከር የማሳመን የማጽናናቱ ስራ ይቀጥላል። ይሄም ረጅም ጊዜ ይወስዳል፣ ግን ምንድነው ሳይድ ኢፌክት ሊሆን ይችላል መድኃኒት ስላለ ማለት ነው። እና አንዳንድ ሰዎች ላይድኑም ይችላሉ በዚህ መንገድ እና ትንሽ አስቸጋሪ ነው። በእርግጥ የበሽተኛው ተሳትፎ ወሳኝነት አለው። የተሰጠውን መድኃኒት በአግባቡ የሚወስድ ከሆነ፣ የሚሰጠውን ትምህርት በአግባቡ የሚከታተል ከሆነ ያፋጥንለታል የመዳኑን ማለት። ግን አንዳንድ ሰዎች ሪላክታንት ናቸው
ከዛ አኳያ ታብሌቱንም እየቀኑ መውሰድ እንደ ስራ ስለሚቆጥሩት ያስታጉላሉ። ስለዚህ ውጤቱ ምንድን ነው? ትንሽ ከበድ ብሎ ረቀቅ ብሎ ሩቅ ሆኖ ይታያል ማለት ነው። ነገር ግን ባደጉት ሀገሮች ይሄ እንደ ማንኛውም የሕክምና ዘርፍ ስለሆነ ውጤቱን በቀላሉ ማየት ሊቻል ይችላል። እነዚህ ሁሉ እንግዲህ ምንድናቸው? መድኃኒቶች ነው። ወደ ማጠቃለሉ እየሄድኩ ነው። ከላይ ያጠቀስኩት እንግዲህ በተለይ ፕሪቬንሽን፣ አስቀድሞ መጠንቀቅ እና ከተያዝንም በሽታ ራሳችን የመጀመሪያ ሐኪም እንደሆነ መናገር ትዝ ይለኛል። ከዛ አኳያ እስኪ ምን ብናደርግ ከዚህ በሽታ ልንቆጠብ ወይንም ከዚህ በሽታ ልንወጣ እንችላለን የሚሉ ጥቂት ነጥቦች ላንሳላቸው። እነዚህ እንግዲህ ሳይኮቴራፒ ሴሽን ላይ ሊቀርቡ የሚችሉ ሀሳቦች ናቸው። እነዚህ ብቻ አይደሉም፣ ኦፍኮርስ እኔ መርጬ ነው። ሳይኮሎጂስት ጋር ከሄዳችሁ ተመሳሳይ ነገሮች ነው የሚያቀርቡባቸው። የመጀመሪያው ራስን መቆጣጠር፣ ራስን መጠበቅ ነው። እዚህ ጋር እንደምታዩት እንግዲህ በዓለም ላይ ማለት ነው አንድን ሰው ክፉኛ የሚፈትነው ነገር ቢኖር የራሱ አስተሳሰብ ነው። ዓለም ላይ ማለት ነው ክፉኛ የሰውን ኢንቴግሪቲ የሰውን ማንነት የሚፈትን ነገር ቢኖር የራሳችን አስተሳሰብ ነው። እና የራሳችን አስተሳሰብ ጥራት ከሌለው ወይንም እውነታ ላይ ያልተመረኮዘ ከሆነ ከፍተኛ ቀውስ ያመጣል። መጀመሪያ በራሳችን ጤና ላይ፣ ሁለተኛ በቤተሰብ ላይ፣ ሶስተኛ በስራ ቦታ፣ በማህበረሰብ እና ይሄንን መጀመሪያ ማወቅ አለብን። ከፍተኛ የሆነ ትኩረት ማድረግ አለብን ለአስተሳሰባችን። ያ ማለት ሲባል እንግዲህ የራሳችንን አስተሳሰብ መቆጣጠር፣ መገምገም፣ መፈተሽ እንችላለን። ሬጉሌት ማድረግ እንችላለን፣ መቆጣጠር እንችላለን ማለት ነው። የአእምሮ ክፍል እንግዲህ እንደምታስታውሱት አእምሮ ብዙ ክፍሎች አሉት። ብሬን የሚባለው ማለት ነው ወደ ሶስት ሚኒመም ትልልቅ ክፍሎች አሉት። በዛ ክፍል ውስጥ ደግሞ ትንንሽ ክፍሎች አሉት። እያንዳንዱ ክፍል የራሱ የሆነ ስራ አለው፣ ስፔሻላይዜሽን። ግን መጨረሻ ላይ ሁሉም ተናቦ ይሰራል። ይሄ በጤነኛ ሰው ላይ ነው። ነገር ግን ዲፕሬሽን ያለበት ሰው ላይ ካለ የመናበቡ ሁኔታ ይቀንሳል። በተለያዩ የአእምሮ ክፍሎች ላይ ያለው መናበብ ያለው ኮኦርዲኔሽን ይላል። ከዛ አኳያ ምንድን ነው ቁጭ ብለን አይናችንን ጨፍነን በደንብ ማሰብ አለብን ማለት እንዴት ነው እያሰብኩ ያለበት? ይሄንን ሀሳብ እንዴት ላመጣው ይቻላል? እውነታ ላይ የተመረኮዘ ነው? ማስረጃ ማቅረብ እችላለሁ? ይሄንን ስወስን በቂ መረጃ አለኝ? ብወስንስ ምን ነገር ሊያመጣ ይችላል? እነዚህን ነገሮች መጠየቅ መቻል አለብን ማለት ነው። ለዚህም ነው አንዳንድ ሰዎች አሁን ሚዲያ ላይ ታች ከሆነ በመሰለኝና በደሳለኝ አይወሰንም ያሉ በጣም ጥሩ ቃል ነው። በመሰለኝና በደሳለኝ መወሰን ማሰብ አያስፈልግም። ጥርት ያለ አስተሳሰብ መኖር አለብን። ምግባችንን መርጠን እንደምንበላ፣ ልብስ መርጠን እንደምንለብስ፣ ጓደኛ መርጠን እንደምንይዝ አእምሯችን የሚጠቀማቸውን መረጃዎች፣ ማስረጃዎች፣ ተጠይቆች በሙሉ መምረጥ መቻል አለብን ማለት ነው። እና ብዙ ሰው አሁን የሚሸወደው እዚህ ጋር ነው። ወደ አእምሮ የሚያስገባውንና ከአእምሮ የሚወጣውን አይፈትሽም፣ አይገመግብም። ለዛም ነው መጨረሻ ላይ የተዛባ አስተሳሰብ ሊኖረን የሚችል። ከዛ አኳያ እንግዲህ ማንነትና ምንነትን መፈተሽ ያስፈልጋል። እኔ ማን ነኝ ብሎ መጠየቅ ያስፈልጋል። ይሄ ከብሔረሰብ ወይም ከምን ጋር የተያዘ አይደለም። ይሄ ለአንድ ሰው ምንም አይደለም። ዋናው ምንግንድ ነው የራሳችንን ፍልስፍና ጥርት ባለ ቋንቋ ማወቅ አለብን። እኔ ማን ነኝ? ከየት ነው የመጣሁት? ወዴት ነው የሚሄደው? እኔ በዚች ዓለም ስኖር ያለኝ ኃላፊነት ምንድን ነው? ማድረግ ይችላል? እስከየትስ መጓዝ ይችላል? ያሰብኩትን እንዳላሳካ ሊያግደኝ የሚችል ምንድን ነው? የአእምሮ ጤንነት፣ የአካል ጤንነት ምን ይመስላል? የአእምሮ ጤንነትን ሊፈታተኑ የሚችሉ ጉዳዮች በዙሪያ አሉ? እነማን ናቸው? ምንድን ናቸው? ይህን ሁሉ ፈትሸን ማወቅ አለብን ማለት ነው። ይህን ሁሉ ከፈተሽ በማንነታችንና በምንነታችን ደስተኞች የሆኑ ሰዎች እንሆናለን። ያ ማለት ከዲፕሬሽን እየራቅን እንሄዳለን ማለት ነው። በራስ መተማመን በጣም ወሳኝነት አለው። በራሱ ያልተማመነ ዜጋ በቤተሰቡ አይተማመንም፣ በሀገሩ አይተማመንም፣ በእግዚአብሔር አይተማመንም። ሲምፕል። ስለዚህ ምንድን ነው የትም ቦታ ብንሄድ ራሳችንን ማክበር አለብን። የሆነ ነገር መስራት እንደምንችል ማወቅ አለብን። በዓለም ላይ ካሉት 7.5 ቢሊዮን ሰዎች ውስጥ አንዱ ነን፣ እኛም ተቆጥረን። ስለዚህ ምንድን ነው የታወቅን ነን፣ በዓለም በእግዚአብሔርም የታወቅን ነን፣ በቤተሰብም በዘመድም የታወቅን ነው። ቤተሰብም ዘመድም ብዙ ይጠብቃል ከእያንዳንዳችን ማለት ነው። የእኛ በስንፍና ምክንያት በንዝህልናነት ምክንያት የአእምሮ ጤና ካጣን ሸክሙ ለቤተሰብ ነው፣
ለጎረቤት ነው፣ ለአገርም ነው፣ ለቤተክርስቲያንም ነው። እና ይህንን ማሰብ ጥሩ ነው። ምክንያቱም ዞሮ ዞሮ መጨረሻ ላይ ለራሳችን ክብር ዋጋ እንድንሰጥና በራስ መተማመናችን እንዲጨምር ያደርጋል ማለት ነው። ስለዚህ በራሳችን ማመን አለብን ማለት ነው። እኔ የሆነ ነገር ማድረግ እችላለሁ። እኔ ለዲፕሬሽን ከሚያጋልጡ ነገሮች መራቅ እችላለሁ። እኔም ብቻ ሳይሆን ሌሎችንም መምከር ማስተማር እችላለሁ የሚል መተማመን ላይ መድረስ አለብን። ከዚሁ ጋር በተያያዘ እንግዲህ ይቺ ዓለም የውድድር ናት። በስራ ቦታ ውድድር አለ፣ በጎረቤት ውድድር አለ። በተለያዩ ነገሮች እንወዳደር፣ ለስራ ሊሆን ይችላል፣ ለደሞዝ ሊሆን ይችላል፣ ለታይታ ሊሆን ይችላል፣ ወዘተ ወዘተ። ዞሮ ዞሮ ግን ምንድን ነው እዚህ ጋር ጥንቃቄ ያስፈልጋል። የግድ እለት እለት ለመፎካከር ከስራ ባልደረቦቻችሁ ጋር ከጓደኞቻችሁ ጋር ለመፎካከር ተዘጋጁ ማለት አይደለም። ነገር ግን ምንድን ተነሳሽነት መኖር አለበት። ከማንም ባላነሰ መልኩ ማቀድ፣ ያንን ወደ ተግባር ወደ ስራ መተግበር፣ ከዛ የተሻለ ውጤት ማምጣት እንደምንችል ማመን አለበት። ያ ከሆነ ምንድን ነው ለራሳችን የምንሰጠው ዋጋ እየጨመረ ይሄዳል። ለራሳችን ዋጋ ከሰጠን ምንድን ነው በዓለም ላይ ሳለን የሆነ አስተዋጽኦ ማድረግ እንዳለብን እናምናለን። ያ ከሆነ ምንድነው አእምሯችን ቢዚ የሚሆነው ኮንስትራክቲቭ የሆኑ አስተሳሰቦች ላይ ነው። እና የተሻለ በስራ ቦታ ሆኖ ለመገኘት፣ የተሻለ በቤተክርስቲያን አገልግሎት ሆኖ ለመገኘት፣ የተሻለ በጎረቤት ሆኖ ለመገኘት፣ የተሻለ በጎረቤት መካከል ሆኖ ለመገኘት መጣር የአእምሮ ጤንነትን ይጨምራል። አእምሮም ፎከስድ አድርጎ ትኩረት ሰጥቶ እንዲያስብ ሊገፋፋ ይችላል። ያም እንግዲህ መጨረሻ ላይ ለራሳችን ያለንን ግምት እንድናሻሽል ይረዳናል። ይሄ ሁሉ ሆኖ እንግዲህ በህይወት ላይ ብዙ ነገር ሊመጣ ይችላል። ሀዘን ሊመጣ ይችላል። ከስራ መቀነስ ሊመጣ ይችላል። ጋብቻ ሊፈርስ ይችላል። ወዘተ ወዘተ። ጥያቄው ምንድን ነው? እነዚህን አላስፈላጊ ክስተቶች እንዴት ነው የምንቀበላቸው ነው። ትክክለኛ ሰው ከሆነ ምንድን ነው እውነታ እንደሆኑ መቀበል። ከስራው የተባረረ ሰው የመጀመሪያው ስራ ማድረግ ያለበት መባረሩን ማመን ነው። ካመነ ምንድን ነው ሁለተኛ ስቴፕ አለ። ቀጣዩ ስቴፕ ምን መሆን አለበት ብሎ ያስባል። አንድ ሰው ዘመዱን፣ ጓደኛውን ወይንም የሆነ ሰው በሞት ካጣ የመጀመሪያው ማመን፣ ሞት ለማንም እንደማይቀር ማመን፣ ራሱም አንድ ቀን እንደሚሞት ማመን። ያ ከሆነ ምንድነው ቀጣይ ስቴፑ ምን መሆን እንዳለበት ያስባል ማለት ነው። እና ብዙ ሰዎች ይቸገራሉ። የሆነን ነገር ላለመቀበል ይጥራሉ። ወይ እጅግ አጋነው ያውታል፣ ወይ ደግሞ እንደሌለ አድርገው ለማለፍ ይሞክራሉ። እና አንድን ነገር በራሱ መረዳት መቻል አለብን። እንደሆነው እንዳመጣጡ ተቀብለን እውነት እንደሆነ አምነን ወደሚቀጥለው ስቴፕ መሄድ አለብን። እና እንግዲህ ምንድን ነው እንደዚህ ካመን ያንን ክስተት እንደ ፕሮብለም እንቆጥረዋለን። ነምበር ዋን ምንድን ነው ያ ክስተት ፕሮብለም ሆኖ መጥቷል። ሁለተኛው ስቴፕ ምንድን ነው ማሰብ እንጀምራለን። ኦኬ ፕሮብለም ነው፣ ይሄን አጥቻለሁ ወይም ይሄን ላጣ እችላለሁ። ኔክስት ስቴፕ ምንድን ነው መረጃ እንሰበስባለን ማለት ነው። ያን መረጃ እንተነትናለን። ከተነተን በኋላ መፍትሄ እናቀርባለን። መፍትሄ ቁጥር አንድ ይሄን ብከተል ይሄን ሊያመጣልኝ ይችላል ብለን በጣም የተሰላሰለ አስተሳሰብ ውስጥ መግባት እንችላለን። አያችሁ፣ ብዙ ከመጨነቅና ተስፋ ከመቁረጥ ወደ የተዞርን ማለት ነው መፍትሄ ወደ መፈለግ እንሄዳለን ማለት ነው። እና እያንዳንዱን አላስፈላጊ የህይወት ክስተት እንደ ፕሮብለም ቆጥረን ከዛ አማራጭ የመፍትሄ ሀሳቦች ማቅረብ ላይ እናተኩር። ከዛም ቤስት የሆነ የተሻለውን የመፍትሄ ሀሳብ ወደ ስራ መተርጎም አለብን ማለት ነው። ይህም ሁሉ ስናደርግ ማህበራዊ ህይወታችን መጠንከር አለበት። ሰው ማህበራዊ ፍጡር ነው፣ ብቻውን ሊኖር ዘንድ አይችልም። ይሄ በሳይንሱም የተረጋገጠ ነው። ስለዚህ ምንድነው የአንዳችን ጥንካሬ ለሌላውም ጥንካሬ ነው፣ የአንዱ መድከም ለሌላውም ሸክም ሊሆን ይችላል። ከዛ አኳያ ምንድነው ጥሩም ማገኘን መጥፎ ማህበራዊ ህይወት ማጠንከር አለብን። ከቤተሰብ ጀምሮ ጥብቅ የሆነ ግንኙነት መኖር አለበት። ከጓደኞች ጋር፣ ከስራ ባልደረቦች ጋር፣ ከሃይማኖት እናቶች፣ አባቶች፣ ወንድሞች፣ እህቶች ጋር የጠነከረና ትርጉም ያለው ግንኙነት መኖር አለበት። ያ በራሱ ምንድን ነው ለከፍተኛ የሆነ የአእምሮ ጤንነት አስተዋጽኦ ያለው። ሌላው እንግዲህ ከቻልን ደግሞ ከራሳችንም አለፍ ማለት አለብን። ትክክለኛ ሰው ማለት እንደው ምንድን ነው መጀመሪያ ራሱን ይጠብቃል፣ ራሱን ጥሩ ሁኔታ ላይ ያስቀምጣል፣ ከዛ ሰዎችን ይረዳል። እዚህ ጋር እንደምታዩት እንግዲህ የቆሰለ ካለ፣ የተደበደበ ካለ፣ የተቀማ ካለ እንደዚህ ሰውዬ አይቶ ማለፍ ሳይሆን ጠጋ ብሎ ማከም ያስፈልጋል። ይሄ በሳይንስ የተጠረጋጅ በጉግል ብታደርጉ ምንድን ነው ኦልቱሪስቲክ ቢሄቪየር ይሉታል። በጎ አድራጎት ከፍተኛ የሆነ ለአእምሮ ጤንነት አስተዋጽኦ ያደርጋል፣ በከፍተኛ ደረጃ ማለት። ስለዚህ ብዙ የሚረዳ ሰው ምንድን ነው ብዙ የእርካታ ስሜት ይሰማዋል።
የአእምሮ ጤንነቱ ላይ አስተዋጽኦ ያደርጋል ማለት ነው። ለዚህም ነው አሁን በዓለም ላይ የምታያቸው ኢቨን የማያምኑ ሃይማኖት የሌላቸው ቢሊዮነሮች፣ ባለሀብቶች አብዝተው ይመጸውታሉ፣ አብዝተው በጎ አድራጎት ያደርጋሉ በንብረታቸው በሀብታቸው። ያ የሚያደርጉት ምንድነው? ከመንፈሳዊ ህይወት ወይንም ከመንፈሳዊ ትርጉም በመነሳት ሳይሆን ለራሳቸው የሚሰጣቸው የአእምሮ ሰላም ስላለ፣ ለራሳቸው የሚሰጣቸው የአእምሮ ጤንነት ስላለ ነው። ስለዚህ እዚህ ጉዳይ ላይም አትኩረን ብንሰራ ለአንደኛ ወገኖችን እንረዳለን፣ ሁለተኛ አእምሮችንም ጤንነት እንጠብቃለን ማለት እና በአንድ ወፍ በአንድ ድንጋይ ሁለት ወፍ አይነት ማለት ነው። ሳጠቃልለው እንግዲህ ዲፕሬሽን የማይናቅ የአእምሮ ቀውስ ነው። ደስ የሚለው ግን መፍትሄ አለው፣ እንደ ማንኛውም በሽታ ሊታከም የሚችል ነው። ችግሩ ምንድን ነው? አያያዛችን ነው ማለት ነው። ጠንቃቆች ከሆን መጀመሪያውንም አይዘንም፣ ከያዘንም በኋላ ደግሞ ደፋሮች፣ በጣም ስልታዊ አስተሳሰብን የምንወድ የምንተገብርም ከሆነ ከዛ በሽታ በተቻለ ፍጥነት መውጣት እንችላለን ማለት ነው። ስለዚህ አእምሯችንን እንጠቀምበት። ያልተጠቀምንበት የሰውነት ክፍል ቢኖር አእምሮ ነው። የሚገርመው በጣም ተዝቆ የሚያልቅ አቅም አለው አእምሮ። ደግሞ በጣም በትንሹ የተጠቀምንበት ሰውነት ክፍል ቢኖር አእምሮ ነው እና ከዛ አኳያ አእምሮ የሚዳብር የሚሰፋ የሚያድግ ነው። ካልተጠቀምንበት ሽርንክ እያደረገ የሚሄድ የሰውነት ክፍል ስለሆነ ይህንን በጣም አብዝተን መጠቀም መቻል አለብን። ሳጠቃልል እንግዲህ ዲፕሬሽን ዓለም አቀፋዊ ችግር ነው፣ የጤና ችግር ነው። መጀመሪያ የሚያጠቃው የአእምሮ ጤንነትን ነው። እሱ ጋር ልዩ እንክብካቤ ካላደረግን በወቅቱ ወደ አካላዊ በሽታ ሊመጣ ይችላል ማለት ነው እና ያለምንም መደናበር ራሳችንን ሁል ጊዜ የምንገመግም ለመጥፎ አስተሳሰቦች የሚዳርጉ ሁኔታዎችን የምናርቅ ከሆነ ለአእምሮችን ሰላምና ጤንነት አስተዋጽኦ የሚያደርጉትን ነገሮች አብዝተን የምንሰራ ከሆነ ለዚህ በሽታ ላንዳረግ እንችላለን ማለት። ስለዚህ ዘሎ የሚመጣ በሽታ አይደለም፣ በንዝህላነት የሚመጣ ነው ማለት ይቻላል። በአጠቃላይ ኦፍኮርስ በውርስ የሚመጣ ከሆነ እዛ ጋር አስተዋጽኦችን ወይም ማድረግ የምንችለው ምንድን ነው? ከዛ ለመውጣት የምናደርገው ነው። ከዚህ ውጭ ግን በሰው ሰራሽ ጉዳዮች የሚመጡትን ነገሮች በፍጹም አቅማችን መቆጣጠር እንችላለን ማለት ነው። ዋናው ነጥብ ምንድን ነው? ብንያዝም ያለመደንገጥ ከዚህ በሽታ መውጣት እንችላለን ማለት ነው። እንግዲህ እዚህ ጋር እንደምታዩት የተለያዩ ሶርሶች አሉ። ፍላጎት ያለው ካለ በፕሮግራም አቀናባሪ በኩል መጠየቅ ይችላል። ይህንን ፓወርፖይንት ሸር ማድረግ ይችላለሁ። የተለያዩ መጣጥፎች ያሉባቸው ሶርሶች ናቸው። ድርጅቶች በተለይ ትንሽ ጥንቃቄ ማድረግ አለባቸው። ስለ ዲፕሬሽን ማወቅ ከፈለጋችሁ ጉግል ላይ አንዳንድ ኮንፊዚንግ ኢንፎርሜሽን ይኖራል። ሙያቸው ያልሆኑ ሰዎች የሚጽፉበት ዘመን ስለሆነ ትንሽ ጥንቃቄ ያስፈልጋል። ለዛም ነው እዚህ ጋር የታወቁና ታማኝነት ያላቸውን ዓለም አቀፍ ድርጅቶች እነሱን ሶርሶች ለመጠቀም የሞከርኩት ማለት ነው።